ዝግጅቱ ሀገራዊ የመሻገር ያርባ ቀን ጾም ጸሎት ጥሪ ከቄስ ዶክተር ገመችስ ደስታ ጋር በንሳ ህይወታችንን አድሰን በመንፈስ ቅዱስ ተሞልተን በእግዚአብሔር እቅፍና በእግዚአብሔር ቃል ላይ ተተክለን የእግዚአብሔርን ፊት እንድንፈልግ ጥሪ አደርግላችኋለሁ። እግዚአብሔር አቅፎናል በሚል ርዕስ የእግዚአብሔርን ቃል በጾም ጸሎት ሆነን አብረን እንማራለን። ሐምሌ 27 ቀን 2013 ዓመተ ምህረት እንደ አውሮፓውያን አቆጣጠር ኦገስት 3 2021 ጀምሮ ለ40 ተከታታይ ቀናት ይሆናል። ግራው ከራሴ በታች ናት፣ ቀኙ ታቅፈኛለች። በዚህ ጾም ጸሎት ለሀገራችን ሰላም እንድንማልድ ለቤተ ክርስቲያን መሪዎች፣ አገልጋዮችና ለቅዱሳን በሙሉ በጌታ ፍቅር ጥሪ እናደርጋለን። 40 የጾምና የጸሎት ቀናት የተወደዳችሁ በተለያየ ዓለም ክፍል ሆናችሁ የጾምና የጸሎት ፕሮግራማችንን የምትከታተሉ ሁላችሁ ዛሬም የኢሳይያስ መጽሐፍን ማጥናታችንን እንቀጥላለን። እግዚአብሔር የጾምና የጸሎት ፕሮግራማችንን እየባረከልን ሁላችንን እየረዳን እያገዘን እየተናገረን እያጽናናን እያበረታን ይገኛል እና ዛሬ ደግሞ በጣም የተወደደ በብዙዎች ዘንድ ሁልጊዜ የሚጠቀስ ሰዎች ቢያነቡት የማይጠገብ ሁልጊዜ በጣም አስደናቂና ውብ የሆነውን የእግዚአብሔርን ቃል ከኢሳይያስ 54 ላይ አብረን እንመለከታለን። በዚህ በኢሳይያስ 54 ላይ እግዚአብሔር ለጽዮን፣ ለእስራኤል፣ ለኢየሩሳሌም በባርነት ምድር የሚናገራት ቃል በጣም የሚገርም ነው። እና ይሄ ቃል እኔ ኢሳይያስ 54ን እንደሚገርም በበረሃ ውስጥ እንደተገኘ ውሃ በምድረ በዳ ውስጥ እንደፈሰሰ በረከት ቢሰማ ቢነበብ የማይጠገብ ሁልጊዜ አዲስ ሁልጊዜ ግሩም ሁልጊዜ አስደናቂ የሆነውን የእግዚአብሔርን ቃል አያለው እዚህ ኢሳይያስ 54 ላይ። ስለዚህ የተወደዳችሁ ወገኖቼ ሆይ በዚህ በኢሳይያስ 54 ላይ ይሄንን የእግዚአብሔርን ቃል እያየን በዛ ደግሞ እየተጽናናን በዛ ደግሞ እየበረታን በዛ ደግሞ እየተባረክን እንቀጥላለን። በዚህ ኢሳይያስ 54 ላይ አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ፣ ጩሂም ባልካላት ይልቅ ፈት የሆነችቱ ልጆች በስተዋልና ይላል እግዚአብሔር። የድንኳንሽን ስፍራ አስፊ፣ መጋረጃዎችሽንም ይዘርጉ፣ አትቆጥቢ፣ አውታሮችሽን አስረዝሚ፣ ካስሞሽንም አጽኒ። በቀኝና በግራ ትስፋፊያለሽ፣ ዘርሽም አሕዛብን ይወርሳልና የፈረሱትንም ከተሞች መኖሪያ ያደርጋልና። ድንቅ የሆነው የእግዚአብሔር ቃል ዛሬ የሚናገረው በችግር ውስጥ ላለች በብዙ መከራ ውስጥ ላለፈችው ህዝብ ነው። ይህ ህዝብ አንቺ ያልወለድሽ አንቺ ያላማጥሽ እልል በይ፣ በችግር ውስጥ በማጣት ውስጥ በጉስቁልና ውስጥ በባዶነት ውስጥ የምትገኝ አንቺ እልል በይ፣ ምክንያቱም እግዚአብሔር አንቺን በአስደናቂ ሁኔታ ሊባርክሽ ወስኗልና ተነስቷልና ነው። ስለዚህ እግዚአብሔር አስደናቂ ነገር ሊሰራ ነው። ባል ካላት ተደላድላ ከተቀመጠችዋ ይልቅ አሁን እቺ በኃጢአት ተፈርዶባት ፈት ሆና ያለችዋን እግዚአብሔር ሊባርካት ነው። ስለዚህ ምንድን ነው የሚላት? ስፍራ አዘጋጂ። አሁን ስፔስ በፊት ለፊታችን ስላለው ዘመን እግዚአብሔር ጊዜና ስፍራን ይፈልጋል። ታይም ኤንድ ስፔስ። ምክንያቱም ለእግዚአብሔር የሥራ ጊዜ ነው። መጪው ዘመን በሕይወታችን፣ በአገልግሎታችን፣ በሕዝባችን፣ በሀገራችን፣ በትውልዳችን መካከል ለእግዚአብሔር የሥራ ጊዜ ነው። እኛንም ልጆቹን አሳድጎ አእምሯችንን አብስሎ መንፈሳችንን አሳድጎ ታሪካችንን ቀይሮ እግዚአብሔር ሊሠራ የተነሳበት ጊዜ ስለሆነ ለእግዚአብሔር የሥራ ጊዜ ስለሆነ በዚህ በጾም እና በጸሎታችን ጊዜ እግዚአብሔር ሕይወታችንን ባርኮ ፈውሶ አሳድጎ አጠንክሮ ምንድን ነው የሚፈልገው?
ስራ ሊሰራ ይፈልጋል። ስለዚህ አንድ ማምነው በትክክል ማምነው በእግዚአብሔር ቃል ውስጥ በእግዚአብሔር መንፈስ ውስጥ ሆኜ ያሳስብ አንድ ማምነው ነገር ድንኳንሽን ስፍራ አስፊ መጋረጃዎችሽንም ይዘርጉ አትቆጥቢ አውታሮችሽን አስረዝሚ ካስሞችሽን አጽኚ ይላል። ምን ይያለ ነው እግዚአብሔር prepare a space ባዶ ነገር አዘጋጁልኝ በእምነት ባዶ ነገር አዘጋጁልኝ እኔ እዛ ውስጥ ስራ መስራት ፈልጋለሁ ድንኳን ስሩልኝ ቦታ አዘጋጁልኝ እኔ እዛ ላይ ሰራለሁ ይላል። መጪው ዘመን ለእግዚአብሔር የሥራ ዘመን ነው። ሃሌሉያ ክብር ለእግዚአብሔር ይሁንለት። እና ምንድነው የሚለው መጋረጃዎችሽንም ይዘርጉ አትቆጥቢ አውታሮችሽንም አስረዝሚ ካስሞችሽን አጽኚ ለምን በቀኝና በግራ ትስፋፊያለሽ። መስፋፋበት ቦታ የለም። በቀኝም ያለው ቦታ ተወርሷል በግራም ያለው ቦታ ተይዟል ለኔ ምንም ስፔስ የለም ብለሽ ለምታስቢው ደግሞ እንደዚህ ይላል የአህዛብን ዘርሽም አህዛብን ይወርሳል ተወርሻለሽ የሚወረስ ነገር አለ ተይዟል የለም ቦታ የለም ስፍራ በቀኝም በግራም የለም ለምትይ እግዚአብሔር ምንድነው ያለው ተወርሻለሽ የሚወረስ ነገር እኔ አዘጋጅቻለሁ በፊት ለፊትሽ የሚወረስ ነገር እኔ አዘጋጅቻለሁ። ስለዚህ እግዚአብሔር ምን ሊያደርግ ነው የሚፈልገው በሕይወታችን ስፍራን ይፈልጋል በእምነት የተዘጋጀ ስፍራ ለከ በእምነት እነዛን 6 የድንጋይ ጋኖች በውሃ ሙሉት እንዳለ በእምነት ያቺን ሴት ዘይት ይሞላልና በሰፈር ውስጥ ያሉ ጋኖችን ጠርሙሶችን በሙሉ ሰብስቢ እንዳላት አትቆጥቢ አታሳንሽ እንዳላት እግዚአብሔር አሁንም በፊት ለፊታችን የሚሰራው ነገር አለ። ራእያችን ረዘም አድርጎ ማየት ያስፈልጋል። ፕሬዚደንት ቢል ክሊንተን አንድ ጊዜ የተናገረው ነገር ትዝ ይለኛል ስለ ባለቤቱ ሂለሪ ክሊንተን ለፕሬዚደንትነት ስትወዳደር በዛ ውድድር ውስጥ በጣም እየተንገዳገደች መጣች ልትሸነፍ ሆነ እና ትራምፕ ደግሞ በቃ ኤነርጃይዝ አድርጓል ፔዙን ያለውን ደጋፊዎቹን በሙሉ ሞቲቬት አድርጎ በቃ ሞቢላይዝ ያደረገ ነው ከሷ ጋራ በጣም ኃይለኛ የሆነ ግብግብ ውስጥ ገብተዋል እና ፕሬዚደንት ክሊንተን ጎበዝ ነው በፖለቲካው ውድድር ላይ ሲያሸንፍ በጣም ጎበዝ ነው 2 ጊዜ ፕሬዚደንት ሆኗል እና ምንድነው አለ በኦባማ ጊዜም ተሸነፈች በትራምፕ ጊዜም ተሸነፈች ሂለሪ ክሊንተን ምክንያቱም ሂለሪ ክሊንተን ምን ላይ ነው ትኩረት የምታደርገው ይላል ዲቴል ላይ ዲቴል ቁጥሮች ላይ ፋክቶች ላይ በሚታይ በሚጨበጥ በሚዳሰስ ነገር ላይ በጣም ብዙ ጊዜ ስለምታጠፋ ምን ይጎላታል አለ ኢማጂኔሽን ይጎላታል ኦባማ ኢማጂኔሽን የሚመጣው ዘመን አስገራሚ ዘመን yes we can የሚባልበት ዘመን እና yes we can ይያለ በቃ ይጫዋል እና ፕሬዚደንት ትራምፕ ደግሞ we'll make america great again we are going to make america great again ይያለ ይፎክራል። ስለ ሂለሪ ክሊንተን ምንድነው መፈክሯ ብላችሁ ብታስጠይቁኝ ብዙም ማስተዋውሰው ነገር የለም። እውቀት ምናልባት ከሁለቱ አትተናነስም ባትበልጥ በልምድም የፕሬዝደንት ባለቤት ነበረች የውጭ ጉዳይ ሚኒስተር ነበረች የአሜሪካን ስቴት ሴኔተር ነበረች በጣም ብዙ ልምድ አላት። ነገር ግን አምሮዋ ተይዞ ያለው በሚታይ በሚጨበጥ በፋክቶችና በቁጥሮችና በዲቴሎች ስለሆነ ኢማጂኔሽን የላትም አለ ባለቤቷ ፕሬዝደንት ክሊንተን ቢል ክሊንተን ባለቤቴ ኢማጂኔሽን ይጎላታል ወደፊት ማየት ይጎላታል አለ። ዛሬ እኔ የምጸልየው በጸሎታችን እግዚአብሔር እዚህ ጋር የሚናገረው አንድ በጣም ደስ የሚለኝ ቃል ነው መጋረጃዎችሽ ይዘርጉ አትቆጥቢ የሚለው ሊሚት አታድርጊ አትቆጥቢ
እግዚአብሔር ፈቃድ ከሆነ በዚህ ዊከንድ ለአገልግሎት ወደ ሌክቪል ሚኒሶታ ሄዳለሁ። ዛም ሄድበት ቸርች በጣም ትልቅ ቸርች ነው፣ በጣም ግዙፍ ቸርች ነው። እና የዛ ቸርች ፓስተር የረጅም ዘመን ወዳጄ ነው፣ ፓስተር ቢል ቦሊን ይባላል። ፓስተር ቢል ቦሊን አንድ ነገር ሁልጊዜ በጣም ይገርመኛል፣ የሰራው ቤተ ክርስቲያን ህንፃው፣ ግንባታው፣ ስፋቱ፣ ብዛቱ በጣም ብዙ ሺህ ህዝብ የሚሰበሰብበት ነው። በጣም ብዙ ገንዘብ የሚገባበት ነው። እሁድ እሁድ ለነሱ ተብሎ ባንክ ይከፈታል። ምጽዋት፣ አስራት፣ ከዛ የሚሰበሰበው ገንዘብ በአሜሪካን ፖሊስ ታጅቦ ነው የሚሄደው ከብዛቱ የተነሳ እና ስለዚህ አገልግሎት እዚህ ስለመድረሱ ምንድን ነው የምታስበው ብለዋል። ሁልጊዜ አንድ የሚጸጽተኝ ነገር አለ። እግዚአብሔር አትቆጥብ ሲለኝ ብዙ ጊዜ ቆጥቤያለሁ። እግዚአብሔር እመነኝ ሲለኝ ብዙ ጊዜ ተጠራጥሬዋለሁ። I've always underestimated, underimagined God. እግዚአብሔርን በህይወቴና በአገልግሎቴ በዘመኔ ሊሰራ የሚችለውን ያክል አላመንኩበት፣ ሊሰራ የሚፈልገውን ያክል አልተዘጋጀውለትም፣ ሊያደርግ በሚፈልገውን ያክል አልተዘረጋውለትም። ለእግዚአብሔር ምቹ ሆኜ ራሴን አላቀረብኩም። ከዛ የተነሳ ይላል ህይወቴ በብዙ ነገር እግዚአብሔርን አሳዝኛለሁ። በደንብ አላመንኩትም፣ በደንብ አልተሰጠውትም፣ በደንብ አልዘረጋውለትም፣ በደንብ አልተዘጋጀውለትም፣ በደንብ አላዘጋጀውለትም ለአምላኬ ይላል። ክቡራን የተወደዳችሁ የእግዚአብሔር ህዝብ ሆይ ዛሬ እግዚአብሔር የሚናገረው በአንቺ በትንሿ በአንተ በትንሹ ህይወት ትልቅ ነገር መስራት ፈልጋለሁ። ትልቅ ነገር እግዚአብሔር በህይወታችን በመጪው ዘመን ሊሰራ ይፈልጋል። አንድ ነገር ግን አይናችን እንዲገለጥ፣ እጃችን እንዲዘረጋ፣ ህይወታችን እንዲዘረጋ፣ ለእግዚአብሔር ስፍራን እንድናዘጋጅለት እግዚአብሔር ይፈልጋል። ስፍራን አስፊ አስፊ፣ መጋረጃዎችሽ ይዘርጉ፣ አትቆጥቢ፣ ካስሞችሽን አጽኚ፣ በቀኝና በግራ ትስፋፊያለሽ። በናዝሬቱ በኢየሱስ ክርስቶስ ስም ይህንን ቃል እንመን፣ በቀኝና በግራ እንስፋፋለን። እግዚአብሔር ያሰፋናል። አገልግሎታችንን፣ ቤተሰባችንን፣ ስራችንን፣ ራእያችንን፣ ሩጫችንን እግዚአብሔር በቀኝና በግራ ያሰፋዋል። አይገርማችሁም? ይህንን ቃል የሚናገረው በባርነት ምድር ነው። ምክንያቱም ትላንትና እንደነገርኳችሁ በኢሳይያስ 53 ላይ እኛን የሚያግድ፣ የሚቆጥብ፣ የሚጨቁን፣ የሚያሰቃይ፣ የሚያስር፣ የሚቀጠቅጥ፣ የሚያዳክም፣ የሚያስፈራራውን ነገር እግዚአብሔር በኢሳይያስ 53 ላይ ቀጥቅጦ ጨርሶታል። እዳችንን ከፍሎ፣ በደላችንን ደምስሶ፣ ጠላታችንን አሸንፎ፣ ቋጠሯችንን ፈቶ፣ መሰራት ያለበትን ሰርቶ፣ መደረግ ያለበትን አድርጎ እግዚአብሔር በኢሳይያስ 53 ላይ ጣጣችንን ስለጨረሰው አሁን ኢሳይያስ 54 ላይ የመስፋፋት ዘመን ነው። ራባ ጋላባዲና ማንቶር አላባዲያ። ጦርነቱን እግዚአብሔር ተዋግቶልናል። እዳውን እግዚአብሔር ከፍሎልናል። ጣጣውን እግዚአብሔር ጨርሶልናል። ቋጠሮውን እግዚአብሔር ፈቶልናል። ስለዚህ አሁን እግዚአብሔር ከኛ የሚፈልገው እመኑኝና ልባርካችሁ፣ ተዘጋጁና ልርዳችሁ፣ ቦታ ስጡኝ፣ አዘጋጁልኝ፣ ተዘጋጁልኝ፣ ላሰፋችሁ ፈልጋለሁ፣ ላስወርሳችሁ ፈልጋለሁ፣ ልዘረጋችሁ ፈልጋለሁ፣ ላጸናችሁ እፈልጋለሁ። ኦ ራባጋ ስትሬሌቤሺ ሃሌሉያ! ዋው! ይህንን ማድረግ ስለምፈልግ በውስጣችሁ እግዚአብሔር አድርጉ የሚለው አስፊ ይላል። የመጀመሪያው እንድናሰፋ ይፈልጋል። ዘርጊ ይዘርጉ ይላል፣ እንድንዘረጋ ይፈልጋል። አትቆጥቢ ይላል፣ ሃሌሉያ። አስረዝሚ ይላል። አጽኚ፣ ለምን? በቀኝና በግራ ትስፋፊያለሽ። የማይስፋፋ ነገር የለም። በመንፈስ በስጋ በውጭ በውስጥ በሚታይ በማይታይ
በሰማያዊው በምድራዊው ተስፋፍያለሽ። እግዚአብሔር ያሳፋናል። እግዚአብሔር ያሳድገናል። እግዚአብሔር ያስወርሰናል። እግዚአብሔር አሸናፊዎች ያደርገናል። ምክንያቱም ጠላታችንን በቀራንዮ መስቀል ላይ ኢየሱስ ክርስቶስ አሸንፎልናልና። ይሄንን ታምናላችሁ ወይ ብሎ ነው የሚጀምረው ኢሳይያስ 53 ቁጥር 1 እና 2 የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? እኛ ስናምን ክንዱ ይገለጣል። እኛ ከእግዚአብሔር የሰማነውን በምናምንበት ጊዜ እግዚአብሔር ደግሞ ክንዱን ይገልጣል። የእግዚአብሔር ክንድ ያልተገለጠው እኛ ስላላመነው ነው። እጁ ከማዳን አጥራ፣ ከመርዳት ጎድላ፣ ከመስጠት ታቅባ አይደለም። ነገር ግን የእግዚአብሔርን ብርቱ ክንድ እስከ ዛሬ ድረስ ያላየነው ለምንድን ነው? እስከ ዛሬ ድረስ የእግዚአብሔርን ኃያል ክንድ ያላየነው ለምንድን ነው? የተወደዳችሁ ወገኖቼ ሆይ ምክንያቱም እግዚአብሔርን ስላላመነው ነው። የሰማነውን ማን አምኗል? የእግዚአብሔር ክንድስ ለማን ተገልጧል? መጪው ዘመን ይህን ጾምና ጸሎት እንደጨረስን በእምነት ተሞልተን በቅባት ተሞልተን በቃል ተሞልተን በኪዳን ተሞልተን በኃይል ተሞልተን ስለምንነሳ የእግዚአብሔር ብርቱ ክንድ ሲዘረጋና ሲያድን እናየዋለን። እንዴት ድንቅ ነው! እንዴት ድንቅ ነው አምላካችን! ከዛም በኋላ ደግሞ ምን ይላል? አስፊ ይዘርጉ፣ አትቆጥቢ፣ አስረዝሚ፣ አጽኚ ካለ በኋላ በቀኝና በግራ ትስፋፊያለሽ፣ ጠላትሽን እንደ እንጀራ ትበይዋለሽ፣ ትወርሻለሽ። የመውረስ ዘመን ነው። ያስወርሰናል ጌታ። ትወርሳለህ፣ ቦታ ትወርሳለህ፣ አቅም ትወርሳለህ፣ ስም ትወርሳለህ፣ ዝና ትወርሳለህ። እያንዳንዱን ቴሪቶሪ፣ እያንዳንዱን ኢንች፣ እያንዳንዱን ሴንቲሜትር፣ እያንዳንዱን ስፔስ ዛሬ ይዞ ያለው የአጋንንት ኃይል በሙሉ እቃውን፣ ኮተቱን፣ ነገራ ነገሩን ሰብስቦ ይሄዳል። እግዚአብሔር ያስወርሳል። ዘርሽም አሕዛብን ይወርሳል። ከዛስ የፈረሱትን ከተሞች መኖሪያ ያደርጋል። አንድ ፓራግራፍ ልጨምርና የቀረውን ነገ እንቀጥላለን። አታፍሪምና አትፍሪ፣ አታፍሪምና አትፍሪ፣ አትዋረጂምና አትደንግጪ፣ የሕፃንነትሽንም እፍረት ትረሺዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤልም ቅዱስ ታዳጊሽ ነው። እርሱም የምድር አምላክ ሁሉ ይባላል። እግዚአብሔር እዚህ ጋር ስለ ህፍረት ያነሳል፣ ስለ ውርደት ያነሳል። አታፍሪምና አትፍሪ። ሰይጣን የሰዎችን ልጆች ስነ ልቦና፣ አስተሳሰብ፣ አመለካከት እና ህይወትን ስብር አድርጎ መስበር ይፈልጋል። እንዴት ነው ብር አድርጎ መስበር የሚችለው? በማሳፈር ነው፣ በማዋረድ ነው፣ ቅስማቸውን በመስበር ነው፣ ቀና እንዳይሉ በማድረግ ነው። እና ብዙ ሰው ያንን ውርደት እዋረዳለው፣ አፍራለው ብሎ ስለሚፈራ እርምጃ አይወስድም። ለመማር፣ ለማግባት፣ ለመነገድ፣ ሀገር ለመቀየር፣ ስራ ለመቀየር፣ በአገልግሎት ለመውጣት፣ ሙሉ ጊዜውን ለእግዚአብሔር ለመስጠት፣ በብዙ ነገር ሰው ፈርቶ ራሱን ይዞና አስሮ የሚቀመጠው ባፍርስ፣ ይሄኛውን ምን ይሉታል ሳይኮሎጂስት? ዘ ሼም ፋክተር ይሉታል። ዘ ሼም ፋክተር፣ ባፍርስ፣ ሼም፣ አሼምድ ብሆንስ፣ መጨረስ ቢያቅተኝስ፣ ብሸነፍስ፣ ቢጨናገፍብኝስ፣ ባይሳካልኝስ፣ ብከስርስ፣ ምን ብዬ ሰው መሀል እሄዳለሁ?
ሰው ምን ይለኛል ይሉኝታ ይሄ ብዙዎችን አስሯቸው ነው ያለው። እግዚአብሔር በሁለት ቃል ዛሬ ጋራንቲ ይሰጣናል። አታፍሪምና አትፍሪ ይለናል። አታፍሪምና አትፍሪ፣ አትዋረጂምና አትደንግጪ። አይገርማችሁ? አትዋረጂምና አትደንግጪ። የሕፃንነትሽንም እፍረት ትረሺዋለሽ፣ የመበለትነትሽን ስድብ ከእንግዲህ ወዲህ አታስቢ። ለምን? ያንን ሁሉ ካንቺ ላይ የሚገለብጥ እግዚአብሔር በኪዳን ካንቺ ጋር ይሆናል። እግዚአብሔር ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። እግዚአብሔር እርሷ ከዛሬ ጀምሮ የኔ ናት፣ እርሱ ከዛሬ ጀምሮ የኔ ነው ብሎ ክሌም ካደረገን፣ በኪዳን ካሰረን፣ በቃል ከጠቀለለን፣ ወደ ራሱ ከሳበን፣ የእግዚአብሔር ከሆንን፣ መቶ በመቶ በእግዚአብሔር ማንነትና ቁጥጥር ስር ከገባን፣ የተወደዳችሁ ወገኖቼ ሆይ ማንም ከዛ ቦታ ሊነቅለን አይችልም። ታሪክ ይለወጣል። ህፍረት ወደ ክብር፣ ውርደት ወደ መነሳት፣ ወደ ታላቅነት፣ ወደ ከፍታ መሸጋገር እንጀምራለን ማለት ነው። ስለዚህ አታፍሪምና አትፍሪ፣ አትዋረጂምና አትደንግጪ። አትዋረጂም፣ አትዋረድም። የእግዚአብሔር ድምፅ ነው ዛሬ። ጠላትህ ይዋረዳል፣ አንተ ግን አትዋረድም። ጠላትሽ ያፍራል፣ አንቺ ግን አታፍሪም። እግዚአብሔር ወደ ክብር፣ ወደ ተሻለው ነገር እኔንና እናንተን ይዞን ይሄዳል። የሕፃንነትሽንም እፍረት ትረሺዋለሽ። ከዚህ በፊት በስማችን፣ በታሪካችን፣ በእድገታችን፣ በስህተቶቻችን፣ በአለመብሰላችን የተሳሳት ነው። ቅርብ ጊዜ አንድ ሌክቸር አዳምጥ ነበረ። ይሄ ሌክቸር ከሃርቫርድ ዩኒቨርሲቲ የሚሰጥ ሌክቸር ነው፣ ስለ ቢዝነስ ሊደርሺፕ ላይ። ይህ ከሃርቫርድ ዩኒቨርሲቲ የሚሰጠው ሰውዬ በወጣትነቱ ቢዝነስ ማን ነበረ፣ አንትርፕሩነር ሆኖ በልጅነቱ ቢዝነስ የጀመረ ሰው ነው። እና በዛ ቢዝነስ ውስጥ ስጀምር ብዙም ማላቀው ነገር ስላለ በጣም ብዙ ስህተቶች ስላደረግኩ ሰውነቴ ጠባሳ በጠባሳ ነው ይላል። እና ዛሬም ማስተምራችሁ ከጠባሳዎቼ ነው፣ ከተሳሳስኩባቸው፣ ከቆሰልኩባቸው፣ ከተቃጠልኩባቸው፣ ካጣሁባቸው፣ ከከሰርኩባቸው እነዛን ነገሮች አንስቼ ዛሬ አካፍላችኋለሁ፣ አስተምራችኋለሁ። በዛ ሂደት ብዙ ስህተቶች ሰርቻለሁ። ይህን ምንድን ነው የሚለው? የሕፃንነትሽ እፍረት። እኔ ብስለት ከማጣት የተነሳ ብዙ የተሳሳትኩባቸው፣ ዛሬም አላደርጋቸው፣ ዛሬም አልገባባቸው የገባሁባቸው ብዙ ነገሮች አሉ። በሕፃንነት የሰበርኩት፣ ያሳዘንኩት፣ ያቆሰልኩት፣ ያፈሰስኩት፣ ያጠፋሁት፣ ያጎደልኩት በጣም ብዙ ነገር አለ። እሱን ምንድን ነው የሚለው? የሕፃንነትሽን እፍረት ትረሺዋለሽ፣ የመበለትነትሽንም ስድብ ከእንግዲህ ወዲህ አታስቢም። ያንን እግዚአብሔር ያስረሳሻል፣ ዲሊት ያደርገዋል። በስማችን ተመዝግቦ ያለ ህፍረት፣ ውርደት፣ ውድቀት፣ ስተት፣ እነዛን ነገሮች በሙሉ ትረሺዋለሽ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይህንን እኔ አድርገዋለሁ፣ ያ ትልቅ ስተት፣ ያ ትልቅ ኃጢአት፣ ያ ትልቅ ወንጀል፣ ያ ትልቅ በደል ይወገዳል። እግዚአብሔር አስወግደዋለሁ፣ እሱ አጠፋዋለሁ ለዘላለም ነው የሚለው። በናዝሬቱ በኢየሱስ ክርስቶስ ያንን እግዚአብሔር ለዘላለም ይደመስሰዋል፣ ለዘላለም ያጠፋዋል። ያንን እንግዲህ ሼም ፋክተር የምንለውን የሚያሳፍር የሚያሳዝን በጣም ብዙ ስህተቶችን ብዙ ኃጢአቶችን ሰይጣን ከጀርባቸው በሰዎች ጀርባ ታሪክ ውስጥ ከምሮ ከምሮ ሰዎች ወደፊት እንዳይወነጨፉ ሊያደርግ በዛ ያስራቸዋል። እንዲህ ነበርሽ፣ እንዲህ ነበርክ፣
ይሄ ተበላሽቷል፣ ይሄ ጠፍቷል፣ ይሄ ጎድሏል፣ ይሄ ተሰብሯል እያለ በተላንቱ ታሪካችን ውስጥ አስሮ ሊያስቀምጠን ይፈልጋል። እግዚአብሔር ግን ከዛሬ ጀምሮ ባልሽ ፈጣሪሽ ነው፣ አዲስ ኪዳን፣ አዲስ ህይወት፣ አዲስ ምህረት፣ አዲስ አቅም፣ አዲስ ጉልበት፣ አዲስ ከፍታን ስለማደርግ ወደፊት የመወንጨፍ ጊዜ ነው ይላል። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል። በጣም ይቅርታ ዛሬ ጥሪዎች በዙ። በአገልግሎት መካከል ቁጥር 6 ላይ እግዚአብሔር እንደተተወችና እንደተበሳጨች በልጅነቷም እንደተጣለች ሚስት ጠርቶሻል ይላል። አምላክሽ ጥቂት ጊዜ ተውኩሽ፣ በታላቅ ምህረት አስብሻለሁ ይላል። ምንድን ነው ምህረት? አለ ታላቅ ምህረት። ምህረት አድርጌልሃለሁ አለ። ይሄ ታላቅ ምህረት ግን ምንድን ነው? እግዚአብሔር በመጪው ዘመን የሚያደርግልን የሚያሳየን፣ ለምድሪቱም፣ ለሀገራችንም፣ ለህዝባችንም፣ ለትውልዱም፣ ለአገልጋዮችም፣ ለቤተ ክርስቲያንም ቃል የሚገባልን ምንድን ነው? በታላቅ ምህረት አስብሻለሁ፣ በጥቂት ቁጣ ለቅስፈት አይን ፊቴን ከአንቺ ሰወርኩ፣ በዘላለም ቸርነት እምርሻለሁ ይላል ታዳጊሽ እግዚአብሔር። እኔ ራባጋሎ ራባሺ ኦ ታላቅ ምህረት፣ ታላቅ ቸርነት እግዚአብሔር ከፊት ለፊታችን አዘጋጅቷል። የመፈታት፣ የመስፈንጠር፣ የመዘርጋት እግዚአብሔርን ክንድ የማየት ዘመን ነው ከፊታችን። ይህ ለእኔ እንደ ኖህ ውሃ ነው። የኖህ ውሃ ደግሞ በምድር ላይ እንዲያልፍ እንደማልኩ እንዲሁ አንቺን እንዳልቆጣ እንዳልዘርፍሽ ምያለሁ። ተራሮች ይፈርሳሉ፣ ኮረብቶች ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ አይፈልስም፣ የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር። የምህረት ዘመን ከፊታችን አለ። ብዙ በደል፣ ብዙ ኃጢአት፣ ብዙ ስህተት፣ ብዙ ክፋት፣ ብዙ እርግማን፣ ብዙ ስብራት፣ ብዙ ስደት፣ ብዙ ቁስል፣ ብዙ ጠባሳ በሕይወታችን ሊኖር ይችላል። አሁን ግን እግዚአብሔር የሚናገረው አንድና አንድ ነገር ነው። በፊት ለፊትሽ የምህረት፣ የቸርነት፣ የበጎነት፣ የመልካምነት ዘመን አለ። እኔ በፊት ለፊትሽ መልካም ነገር አደርጋለሁ ይላል በእግዚአብሔር ፊት። ስለዚህ ነው የምንጸልየው። ለዚህ ነው እግዚአብሔርን በፊት ለፊቱ የምንወድቀው። ኢሳይያስ 54 አስደናቂ የመስፋፋታችን ኪዳን፣ የማሸነፋችን ኪዳን፣ እፍረት የለም፣ አታፍሪምና አትፍሪ፣ ጭንገፋ የለም። በታላቅ ምህረት፣ በታላቅ ቸርነት፣ በታላቅ በጎነት፣ በታላቅ ድል፣ በታላቅ ክብር፣ በታላቅ ኪዳን፣ በታላቅ በረከት ከአንቺ ፊት ወጣለሁ፣ የሰላሜ ቃል ኪዳን ከአንቺ ጋር ይሆናል ብሎ እግዚአብሔር በቃሉ እንደተናገረን ያንን ያደርግልናል። ዛሬ በዛ ቃል መሰረት ወደፊት እንራመዳለን። አምላካችን፣ ረዳታችን፣ በሚያገኘን በማንኛውም መከራ አጋዣችን እርሱ ነው። ስሙ ለዘላለም ይባረክ። ኤራባጋሊ ራባሳን ትሮቦሽ። ህዝብህን ጌታ ሆይ ዛሬ ማስተምር፣ ህዝብህን ዛሬ ማጽናና፣ ህዝብህም ዛሬ አበርታ። እግዚአብሔር ወይ ጋርዶን ያለ መጋረጃ ይዘርጋ ይስፋ። በጌታ በኢየሱስም ኢማጂኔሽን ስጠን። ወደ ግራ ወደ ቀን ትስፋፊያለሽ። ሰይጣን ሊያደርግ የሚፈልገው ማናቸውም ነገር በኢየሱስ ክርስቶስ ስም ከዙሪያችን የታሰረ፣ የተቆረጠ፣ የተገለበጠ እንዲሆን እጸልያለሁ። ህዝብን ባርክ፣ ህዝብን ምራ፣ ህዝብን ፈውስ ጌታ ሆይ። ለምድራችን ታላቅ ምህረት፣ ለህዝባችን ታላቅ ምህረት፣ ያንተን ታላቅ ቸርነት እንፈልጋለን። በጌታ በኢየሱስ ክርስቶስ እጅ ይዘርጋልን። አሳፋሪ፣ አጨናጋፊ፣ አደናቃፊ የሆነ መንፈስ ከዙሪያችን የተነቀለ ይሁን። አስፊ፣ አትቆጥቢ፣ ዘርጊ እንዳልክ ጌታ ሆይ የመዘርጋት፣ የመስፋት፣ የመውረስ ዘመን ስላመጣልን አከብርሃለሁ።
በናዝሬቱ በኢየሱስ ክርስቶስ ስም አሜን። ጸሎታችንን እንቀጥላለን። ዛሬ ኦገስት 24 ነው። ኦገስት ውስጥ የሚቀረን ወደ 7 ቀኖች አሉ። ከዛም በኋላ ሴፕቴምበር ውስጥ 11 ቀኖች አሉ። አንድ ላይ 18 ቀን ይቀረናል። ሴፕቴምበር 11 ላይ አዲስ ዓመት እንቀበላለን። ክብር ለኢየሱስ ክርስቶስ ይሁንለት። 18 ቀኖች ይቀሩናል። እንደ እግዚአብሔር ፈቃድ አገልግሎታችን ይቀጥላል። ጌታ ኢየሱስ ክርስቶስ ከሁላችሁ ጋር ይሁን። እንግዲህ ይሄ አገልግሎት ስንጨርስ ደግሞ በሊድ ስታር ቴዎሎጂካል ኮሌጅ ደግሞ ፎርማል ኤጁኬሽን እንቀጥላለን። ለዚህ ፎርማል ኤጁኬሽን የሚሆኑ መጽሐፍቶቻችን ተዘጋጅተው ነው ያሉት። ወደ 41 ኮርሶች በባችለር ኦፍ ቴዎሎጂ ተዘጋጅተው ነው ያሉት። በአሜሪካ፣ በአውሮፓ፣ በአረብ ሀገሮች ያላችሁ ዱባይ ላይ መመዝገብ ትችላላችሁ። በኢትዮጵያ፣ በመላው ኢትዮጵያ ያላችሁ አዲስ አበባ ላይ፣ ሳውዝ አፍሪካ እና የተለያየ አፍሪካ ሀገር ውስጥ ያላችሁ ደግሞ ጆሃንስበርግ ላይ መመዝገብ ትችላላችሁ። በዛ እንቀጥላለን። እንግዲህ ወደ 3000 ተማሪዎችን ለማሰልጠን ነው እየተዘጋጀን ያለ ነው። ይሄ የኦንላይን ፕላትፎርሙም አለ። ኦንላይን መማር ትችላላችሁ በቤታችሁ ቁጭ ብላችሁ። አስደናቂ አስተማሪዎች፣ አስደናቂ ቴክስትቦኮች ተዘጋጅተዋል። በዛ እንድትቀጥሉ ደግሞ አበረታታችኋለሁ። ራማሳ ካርዴሌሬቦስ አስፊ፣ ተነቃቂ፣ ተዘጋጂ፣ አቺቭ አድርግ ጎልህን፣ አቅምህን፣ ስራህን አዘጋጅ። በመሰልጠን በመማር ራሳችንን በማዘጋጀት ድንኳናችንን በማስፋት በመዘርጋት ለእግዚአብሔር እንዘረጋለን። እግዚአብሔር ከፊት ለፊታችን ታላቅ ምሕረት ታላቅ ቸርነት አዘጋጅቷል። ከመጨረሴ በፊት ግን የቀረችዋን ያችን ቃል ሳላነባት እንዳልጨርስ ባላብራራም አንብቤያ ትጨርሳለሁ። አንቺ የተቸገርሽ በአውሎ ንፋስም የተናወጥሽ ያልተጽናናሽ፣ እነሆ በደንብ ስሚ፣ ድንጋዮችሽን ሸላልሜ እገነባለሁ፣ በሰንፔርም እመሰርትሻለሁ፣ የግንብሽንም ጉልላት በቀይ እንቁ፣ በሮችሽን በሚያብረቀርቅ እንቁ፣ ዳርቻሽን ሁሉ በከበሩ ድንጋዮች እሰራለሁ። ለድህነት ቻው በይ። ኖ ሞር ፖቨርቲ። ድህነትን ቻው፣ መከራን ቻው፣ ችግርን ቻው፣ ሕይወትሽን እሸላልመዋለሁ ነው የሚለው ጌታ። ልጆችሽን ሁሉ ከእግዚአብሔር የተማሩ ይሆናሉ። ልጆችሽ ሁሉ ከእግዚአብሔር የተማሩ። ለዚህ ነው ስለ ትምህርት ብዙ ጊዜ የምናገረው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። ትምህርት ሲመጣ ደግሞ ሰላም ይዞ ይመጣል። የልጆችሽም ሰላም ብዙ ይሆናል። በጽድቅ ትታነሻለሽ፣ ከግፍ ራቂ፣ አትፈሪምም፣ ድንጋጤም ወደ አንቺ አይቀርብም። እነሆ ይሰበሰባሉ፣ ነገር ግን ከእኔ ዘንድ አይሆንም። በአንቺ ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ። አንድ ነገር ዲክሌር አደርጋለሁ፣ ጠላታችን ይወድቃል። እነሆ ፍሙን በወናፍ የሚያናፋ ለስራው መሳሪያ የሚያወጣ ብረት ሰሪን እኔ ፈጥሬአለሁ፣ የሚያፈርሰውን እንዲያጠፋ ፈጥሬአለሁ። በአንቺ ላይ ራባጋላራላባስ ሶንቶራላራላባስያ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። በፍርድም የሚነሳብሽ ምላስ ሁሉ ላይ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር። ሃሌሉያ ሃሌሉያ። በፍርድም የሚነሳብሽ ምላስ ሁሉ ላይ ትፈርጂበታለሽ። የኛ የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር። ጽድቃችን እኛ የራሳችን ጽድቅ የለንም። ጽድቃችን ከእግዚአብሔር ዘንድ ነው። ተባረኩ፣ በጸሎታችሁ በርቱ። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን። እጅግ በጣም እወዳችኋለሁ። ነገም በተመሳሳይ ጊዜ እንገናኛለን። በየቤታችሁ እሳት፣ በየቤታችሁ ክብር፣ በየቤታችሁ ራእይ፣ በየቤታችሁ ትምህርት፣ በየቤታችሁ መንፈስ ቅዱስ ይውደቅባችሁ። ተባረኩ። መልካም ቀን ይሁንላችሁ።
በጌታ በኢየሱስ ክርስቶስ ስም አሜን አሜን አሜን።